ሁላችንም አመሰግናችኋለሁ። ግን ጠቅላይ ሚኒስትሩ ዶክተር አብይን በጣም ደግሞ በከፍተኛ ደረጃ ማመስገን እፈልጋለሁ። ቲፒኤልኤፍ ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብይ ከሚመራው መንግስት ጋር መቀመጥ በምንም መልኩ ለምንም ዓላማ በድርድር መቀመጥ ነውር፣ ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት። ጦርነቱ አልቋል። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ መለስ። ከማን ጋር ነው የምንደራድረው? ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳቸው አድነው አትፉ። እነ ጌታቸው ረዳ ሲፎክሩ፣ እነ ደብረ ጽዮን ሲፎክሩ ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር። ኒኩሌር ታጠቀ እንኳ እንደዚህ አይፎክርም ስንል ነበር። እነሱ ሁለት ዓመት የተዘጋጁበትን ዝግጅት በሁለት ሳምንት ድራሹ ጠፋ። በከፍተኛ ደረጃ የሰራዊቱ መሪ የሚባለው ታደሰ ወረደ ነው። በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም። በእነሱም ያውቁታል እኮ በደንብ አድርጎ ነው የሚያውቁት። ታደሰ ወረደ እንደዚህ ነው፣ በሌላ የስራ ዘርፍ ነው የመጣ። አሁን የሰራዊት አዛዥ ነው የተባለው። በጣም ፌዘኛ ነው። በጣም አንደኛ ወታደርም አይደለም እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው። አጫዋች ነው። ወረኛ የሚያውራ አሜት ይደርደር፣ እኛ ሶነናል ፍቅር በፍቅር። ወረኛ የሚያውራ አሜት ይደርደር፣ እኛ ሶነናል ፍቅር በፍቅር። ወረኛ የሚያውራ አሜት ይደርደር፣ እኛ ሶነናል ፍቅር በፍቅር።